እንዴት ናችሁ? ነፃነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ የሚሆነው ካርቦናራ ነው። ስፓጌቲ ካርቦናራ በጣም ይጣፍጣል። እኔ በጣም የምወደው ምግብ ነው። ከዛ ባሻገር ደግሞ በጣም በአጭር ደቂቃ የሚሰራ ስለሆነ ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ እስቲ ወደ ስራው እንሂድ። እዚህ ጋር ደግሞ እንደምታዩት ለምግቡን ለመስራት የሚያስፈልጉን እቃዎች ናቸው። እዚህ ጋር ሽንኩርት አለኝ፣ የተከተፈ ሽንኩርት፣ የሎ ኦኒየን አነስ ያለ መካከለኛ፣ እሱን ኦሬዲ ከትፌዋለሁ። እንደፈለጋችሁ አይነት አርጋችሁ መክተፍ ትችላላችሁ። እኔ ጎረድ ነገር አርጌ ነው የከተፍኩት፣ ቶሎ የሚደርስ ፈጠን ያለ አስራር ስለሆነ። ከዛ ደግሞ ተርኪ ቤከን ነው የተጠቀምኩት። የፈለጋችሁትን አይነት ቤከን መጠቀም ትችላላችሁ። እኔ ተርኪውን ያው ለሄልዚነት እሱ መርጫለሁ። ሌላ ደግሞ ፓርሜዛን እንቁላል አለኝ እዚህ ጋር 2 እንቁላል እና ፓርሜዛን ቺዝ። ሌላ ደግሞ ያለኝ ሄቪ ዊፒንግ ክሬም እሱንም ተጠቅሜያለሁ። ሌላ የሚያስፈልገኝ ደግሞ ስፒናች ነው። ስፒናችም ያው በጣም እሱን ኦሬዲ ከተፍ አድርጌዋለሁ። እሱንም በተጨማሪ የሚያስፈልገኝ ደግሞ ፓስታ ነው። የፈለጋችሁትን አይነት ፓስታ መጠቀም ትችላላችሁ፣ ስፓጌቲ ወይም ሌላውንም። እኔ ግን ቀጠን ያለ ፓስታ ስለምወድ ኤንጅል ሄር ነው የተጠቀምኩት። ለዚህ ምግብ የሚያስፈልገን ትንሽ የኦሊቭ ኦይል፣ ጨውና ቁንደ በርበሬ ነው። ሌላ ምንም አያስፈልግም። በጣም ቀላል በአጭር ደቂቃ የሚሰራ ምግብ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ወደ ስራው እንሂድ። እሺ እንግዲህ እዚህ ጋር ደግሞ በመጀመሪያ ያደረኩት ምንድነው ውሃ ነው በድስት ላይ የጣድኩት። ውሃው እየፈላ፣ ያ ውሃ የሚፈላው ለፓስታዬ ነው። ውሃዬን አፈላውና ፓስታዬን ጨምራለሁ። መጀመሪያ እንግዲህ ከዚህ ነው የምንጀምረው ማለት ነው ስራውን። ይሄ እየፈላልኝ በጎን ደግሞ መጥበሻዬን አግያለሁ ማለት ነው። በዚህ አጋጣሚ ቻናሌን ሰብስክራይብ እና ሰፖርት ለምታደርጉት ሰዎች በሙሉ እጅግ በጣም አመሰግናለሁ። አዲስ ደግሞ ለመጣችሁ ዌልካም፣ እንኳን ደህና መጣችሁ ላለው ሰብስክራይብ እያደረጋችሁ ፋሚሊ እንድትሆኑ እጋብዛለሁ። ቴንክ ዩ ሶ ማች። እሺ እዚህ ጋር እንግዲህ እንደነገርኳችሁ አሙቄዋለሁ መጥበሻዬን ሚዲየም ሃይ ላይ ነው ያደረኩት። እሱ በደንብ ሲግልልኝ ትንሽዬ ኦሊቭ ኦይል ነው ያደረኩት፣ 1 ማንኪያ የሚሆን። ከዛ ተርኪን እጨምራለሁ ማለት ነው። ተርኪ ብዙ የበዛ ቅባት አያስፈልገውም። ስለዚህ ቅባት ይሄ ምግብ ምንም አይነት ያን ያህል ቅባት አያስፈልገውም፣ ምክንያቱም ኦሬዲ ቅባቱን እናገኘዋለን ከዊፒንግ ክሬሙና ከእንቁላሉ ጋር ማለት ነው። ስለዚህ ኦይል በጣም ትንሽ ነው የምናደርገው። 1 የሻይ ማንኪያ ኦሊቭ ኦይል በጣም በቂ ነው። እዚህ ጋር እንደምታዩት እየበሰለ ነው። ትንሽዬ ጨው አደርጋለሁ። ጨውም አላበዛም። አንዳንድ ጊዜ ቤከን ነገር ሲሰሩ ጨው የማብዛት ነገር ስላለ፣ ግን ተርኪ ላይ ብዙም ጨው ስለማይበዛ ትንሽዬ ጨው አድርጌያለሁ ለጣም። እና ቁንደ በርበሬ is the key እዚህ ምግብ ላይ በዛ አድርጌ ቁንደ በርበሬ እጨምራለሁ። ያጣፍጣል ምግቡን ማለት ነው። በጣም ነው የሚያጣፍጠው። ሹር ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። ከዛ ደግሞ እንግዲህ ሽንኩርቴን ቀድሜ የከተፍኩትን ያሳየኋችሁን ሽንኩርት ነው የማደርገው። ከሱ ጋር ትንሽ አበስለውና እዚህ ጋር እንደምታዩት ብስል ብሎልኛል። አሁን እንግዲህ የሚያስፈልገኝ ስፒናች ነው። ኦሬዲ በስሎልኛል። ስፒናችን አደርግና ከስፒናች ጋር ደግሞ ትንሽ ሞቅ አደርጋለሁ።
ብዙም መብሰል አያስፈልገውም ማለት ነው። ስፒናቹን ብዙ እንዲበስል አልፈልግም፣ ግሪንነቱን እንዲያዘ እንዲቆይ ስለምፈልግ አሁን ይሄንን ወደ ጎን አድርግና እሳቱ ላይ ተወውና ቀንስ አድርጌ እሱ እየበሰለ ሶሱን አዘጋጃለሁ ማለት ነው። ሶሱ የሚሆነኝን ግብአቶች ቅድም አሳይቻችኋለሁ። እንቁላሌን መጀመሪያ አደርጋለሁ። እንቁላሌን በሌላ ነው የመታሁት። አንዳንድ ጊዜ የተበላሸ እንቁላል ስለሚመጣ እሱ እንዳይደባለቅብኝ ብዬ በሌላ ነው የመታሁት። ሌላ ደግሞ እንግዲህ ዊፒንግ ክሪሚን ጨምራለሁ ማለት ነው። ከዛ ደግሞ ፓርሜዛን ቺዝ እሱን ጨምራለሁ። መጠኑን እንግዲህ እንደነገርኳችሁ ነው። እናንተ እንደ ቤተሰባችሁና ብዛት እና መጠን ነው የምታደርጉት። ሌላ እንግዲህ ትንሽዬ ጨው እና ቁንደ በርበሬ ነው የሚያስፈልገን። በጣም ቀላል በአጭር ደቂቃ ውስጥ የሚሰራ ምግብ ነው። ምንም ነው የማይከብደው። ይህንን እንግዲህ ሰርታችሁ ተመገቡ ብዬ እጋብዛለሁ። ከዛ በቃ ይሄን እናደባልቀዋለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ቁንደ በርበሬውን በዛ አድርጌዋለሁ። ያው እሱ ነው በጣም የሚያጣፍጠው ይሄንን ምግብ። እናንተ አብዝቶ መጨመር ማትፈልጉ ከሆነ አነስ ማድረግ ትችላላችሁ። ያ ተረፈ እንግዲህ ማደባለቅ ነው። ከዛ እንግዲህ እሱን አደባልቀን ስንጨርስ እሱን በደንብ መምታት አለብን። ሁሉም ነገር አንድ ላይ እንዲዋሃድ። ከዛ እንግዲህ ይሄው እንዳያችሁት በስሏል። አሁን ፓስታዬን ነው የምጨምረው ማለት ነው። ከዛ ክሬሙን እንግዲህ በአናት ነው የምጨምረው። ምንም ደቂቃ ባልፈጀ መልኩ ለእራት ወይም ደግሞ ለምሳ እንደዚህ ማዘጋጀት ይቻላል ማለት ነው። ከዛ ክሬሙን ከአናት ጨምራለሁ። ሜክ ሹር እዚህ ጋር እሳታችሁን ማጥፋታችሁን፣ አለዛ እንቁላሉን ስክራምብል ስለሚያደርግ እንቁላሉ እንደ መብሰል ነገር ሲል ነው የምናወጣው። ኦልሬዲ የጋለ ስለሆነ ቶሎ ነው የሚበስለው። ይሄንን እናደባልቅና እንደምታዩት ኦልሬዲ በጣም ያምራል። ለአይን ራሱ ሲታይ፣ ሽታው ደግሞ ልነግራችሁ አልችልም። ቤቱን እውድ ነው ያደረገው። በጣም ነው ሽታው ቤቱን ያወደው። ያ እዚህ ጋር ያያችሁት እንደሱ ከስሩ በቃ እንደ መብሰል ነገር ሲል እንዳይደርቅ በቃ እናውጣዋለን ማለት ነው። ኦልሬዲ እንቁላሉ እንደ ስክራምብል ነገር ትንሽ እንደ ስክራምብል መሆን ሲጀምር ማለት ነው። ይህንን በቃ ከእሳት እናወጣዋለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ፋይናል ሪዛልቱ ነው። በጣም ያምራል ሲታይም። እዚህ ጋር ፓርሜዛን ቺዝ ከአናቱ ላይ እየነሰነስኩበት ነው። አለማድረግም ይቻላል። እኛ ጋር ቺዝ አድናቂዎች ነን፣ ቺዝ እንወዳለን። በጣም ይጣፍጣል። ሰርታችሁ እንድትሞክሩት እጋብዛለሁ። አስተያየታችሁን ደግሞ እንድትሰጡኝ ስል በትህትና እጠይቃለሁ። ቴንክ ዩ ሶ ማች። መልካም ጊዜ። በሌላ ቪዲዮ እስክንገናኝ ባይ።